አለይኩም እንደምን አድራችሁ እንደምን አረፈዳችሁ እንደምን ዋላችሁ በተለያየ ሀገር ያላችሁ ይህ ኢትዮ ሞባይል ነው በዚህ ቻናል አዳዲስና ቴክኖሎጂ ነክ መረጃዎችን ያገኛሉ ሞባይል ኮምፔር ማድረግ ሞባይል አፕ ሞባይል ሪቪው ሶሻል ሚዲያ አጠቃቀምና የመሳሰሉት አዳዲስ ቴክኖሎጂ ነክ መረጃዎችን ያገኛሉ አው በኢትዮ ሞባይል ያገኛሉ ሰብስክራይብ ያድርጉ ሰብስክራይብ ካላደረጉ ያመልጦታል ወደ ዛሬው ምርጥ ፕሮግራም አሻገርኳችሁ ላይክ ማድረግ እንዳይረሱ ላይክ ያድርጉት ቪዲዮውን
in Atlanta. Just to lean in the family. Credit cards and the scammers. Hitting the licks in the van. ኦኬ የዩቲዩብ ቻናሌን ሰብስክራይብ ላላደረጋችሁ ይሄው እዚህ ጋር ሰርች ቦታው ላይ ኢትዮ ሞባይል ብላችሁ ጽፋችሁ ሰርች ብታረጉ በቀላሉ ታገኙኛላችሁ ማለት ነው። ይሄው እንደዚህ ሰርች ብናረጋው ከላይ ኢትዮ ሞባይል የሚለው የኔ የዩቲዩብ ቻናል ነው። ቀጥታ ይሄው ሰብስክራይብ የሚለውን ክሊክ አድርገን ከዛ የደውል ምልክቷን በመንካት ኦል ካደረግነው እኔ መለቃቸው ቪዲዮዎች በቀላሉ ይደርሷችኋል ማለት ነው። እና ሌሎችም በጣም ብዙ ቪዲዮዎች የተሰሩ አሉ ስለ ወቅታዊ ሁኔታ ስለ ሞባይል አፕ ቴክኖሎጂ ካሜራ በጣም ብዙ የተለቀቁ ቪዲዮዎች አሉ። እነሱንም ገብታችሁ በማየት የወደዳችሁትን ላይክ በማድረግ ሐሳብ አስተያየት ካላችሁ ኮሜንት ላይ ያስቀምጣችሁልኝ መውጣት ትችላላችሁ እመልስላችኋለሁ። Thank you so much. See you next time.